ውድ ኢትዮጵያውያን፣ ዛሬ የሕዝብ ተወካዮች ምክር ቤት በሕገ መንግስቱ አንቀጽ 93 በተሰጠው ስልጣን መሰረት እንግዲህ በዓለም አቀፍ ደረጃም በጣም ከፍተኛ የሰዎችን ሕይወት እየቀጠፈ ያለውን ወረርሽኝ በሀገራችን በዚህ መልኩ ደግሞ አሁን እየተከሰተ ያለውን የኮሮና ቫይረስ ወረርሽኝን ለመከላከል ለመቆጣጠር እና የሚያስከትለውን ጉዳት እንደዚሁ ለመከላከል የሚያስችል የአስቸኳይ ጊዜ አዋጅ በሚኒስትሮች ምክር ቤት ተደንግጎ የሕዝብ ተወካዮች ምክር ቤት ያን ተቀብሎ ዛሬ አጽድቋል። ስለዚህ ሁላችንም ኢትዮጵያውያን ለዚህ የአስቸኳይ ጊዜ አዋጅ መፈጸም የመተባበር እና የመፈጸምም ጭምር ግዴታ ያለብን ስለሆነ ይህን ተገንዝበን ይህን ህግ መፈጸም ማለት እና በዚህ ጊዜ ደግሞ አብረን መቆም ማለት ተመልሶ የማይገኝን ውድ የሰውን ህይወት ከሞት ለማዳንም ጭምር ስለሆነ ይህ አስቸኳይ ጊዜ አዋጅ በሁሉም የሀገራችን ክልሎች እና ከተማ አስተዳደሮች ተፈጻሚ በሚሆንበት ጊዜ ክልሎቻችንና አጠቃላይ ኢትዮጵያውያን ሁላችንም አንድ ላይ በአንድ መንፈስ በአንድ ልብ ቆመን ማንንም የማይመርጠውን ማንንም የማይለየውን ይህን ወረርሽኝ በመከላከል ሂደት ውስጥ የራሳችን በጣም እጅግ በጎ የሆነ አስተዋጽኦ ማድረግ ይኖርብናል። ስለዚህ የተለያዩ የሀሳብ ልዩነቶች፣ የአመለካከት ልዩነቶች እና የተለያዩ ልዩነቶች ሊኖሩ ይችላሉ በእኛ ሀገር። ነገር ግን በዚህ ጉዳይ ላይ በአሁኑ ጊዜ አገር የሚቀድም ስለሆነ ሕዝብ የሚቀድም ስለሆነ ለሀገርና ለሕዝብ ስንል እና ማናችንም ከማናችንም የማይለይ ወረርሽኝ ስለሆነ በአንድነት መቆም፣ በሀሳብም በአንድነት መቆም፣ በድርጊትም በአንድነት መቆም ይጠበቅብናል። ስለዚህ እንደ ሕዝብ ተወካዮች ምክር ቤት ዛሬ በነበረን ውይይት በአጽንኦት ያነሳ ነው። የሕዝብ ተወካዮች ምክር ቤት አባላትም የሆኑ ሁላችንም የሀገራችን ሕዝቦች ሁላችንም ኢትዮጵያውያን በአንድነት በአንድ ሀሳብ በአንድ ተመሳሳይ ድርጊት በዚህ ጉዳይ ላይ መቆም ያለ ልዩነት ይኖርብናል። ይሄን ጥሪ ደግሞ ለሀገራችን ሕዝቦች ለውድ ኢትዮጵያውያን ሁሉ ለማቅረብ ነው። በሌላ በኩል በየክልሎችና በከተማ አስተዳደሮች ያላችሁትን በሙሉ ሀብት፣ ቤት፣ መኪኖቻችሁን፣ የሕክምና ቁሳቁሶችን፣ ልዩ ልዩ የእህል አይነቶችን እና ሌሎች ድጋፎችን ጭምር እያደረጋችሁ ያላችሁት ውድ ኢትዮጵያውያን በዚህ ወቅት ወገን ለወገን ደራሽ ነው፣ አገር ይቀድማል፣ ሕዝብ ይቀድማል ብላችሁ እያደረጋችሁት ላላችሁት አስተዋጽኦ በሕዝብ ተወካዮች ምክር ቤትና በራሴ ስም ላቅ ያለ ምስጋናዬን ለማቅረብ ፈልጋለሁ። በመቀጠልም ሁላችንም እንደዚሁ ካለን አቅም ተባብረን፣ ምክንያቱም በዚህ ወቅት እንደሚታወቀው ብዙ እንቅስቃሴ ለማድረግ በጣም አስቸጋሪ በሆነበት ብዙ እንቅስቃሴ ባረግን ቁጥርና እንደዚሁም ደግሞ መቀራረብም ሆነ ንክኪ በተፈጠረ ቁጥር የሰውን ነፍስ የሚያጠፋ በመሆኑ በዚህ ምክንያት አጠቃላይ በኢኮኖሚ እንቅስቃሴያችን ላይ ትልቅ ጉዳት እያደረሰ ከመሆኑ አንጻር ሁላችንም ወገን ለወገን ደራሽ ሆነን ተባብረን መቆም ይኖርብናል። በአርአያነት ያላቸውን አጥቶ የሰጡ ውድ ኢትዮጵያውያን እንዲሁም ሌሎች ወዳጆቻችን ሁሉ ከልብ በሕዝብ ተወካዮች ምክር ቤት እና በራሴ ስም ዳግሜ ለማመስገን እፈልጋለሁ። ሌላው በአሁኑ ወቅት እንግዲህ ኢትዮጵያውያን በአንድም በሌላም መልኩ እምነት ያላቸው ሕዝቦች ናቸው። አማኝ ሕዝብ ያለበት አገር ነው። ይሄ በመሆኑ ምክንያት የእምነት ተቋማት መሪዎች በአንድ ላይ በመሆን ተከታዮቻቸውን ለማስተማር፣ ለማስገንዘብ እና በእምነት አስተምሯቸው አማካኝነት ማድረግ የሚገባቸውን ነገር በማስተማር ያደረጉ ላሉትን አስተዋጽኦ የእምነት ተቋማት መሪዎችና ተቋማትን እንደዚሁም በራሴና በሕዝብ ተወካዮች ምክር ቤት ስም ላቅ ያለ ምስጋናዬን ለማቅረብ ፈልጋለሁ። በዚህ አይነት ወሳኝ ወቅት የእምነት ተቋማት
እያደረጉት ያለው አስተዋጽኦ በጣም እጅግ ወሳኝና አስፈላጊ በመሆኑ ተጠናክሮ መቀጠል ይኖርበታል። ስለዚህ እስካሁን ያደረጋችሁ ያላችሁ ጥረት እጅግ የሚደነቅ በመሆኑ አጠናክራችሁ እንድትቀጥሉ ለማስገንዘብና ለማሳሰብ ፈልጋለሁ። በመጨረሻም እንግዲህ ውድ ኢትዮጵያውያን ይሄ የኮሮና ቫይረስ ወረርሽኝ ማንንም ከማንም የማይመርጥ በመሆኑ ደግመን ደጋግመን እንደምንገልጸው ሁላችንም የህክምና ባለሙያዎች የሚሰጡን ምክር በአግባቡ ተግባራዊ ማድረግ ይኖርብናል። ይሄ በአዲስ አበባ ከተማም ሆነ በተለያዩ ሀገራችን ክልሎች ህዝቡ አሁን ያደረገ ያለው ጥንቃቄ ጥሩ ሆኖ ነገር ግን አሁንም የበለጠ ጥንቃቄ በሚጠይቁ የስራ አካባቢዎችና የግብይት ቦታዎች ሁሉ መቼም ግብይቱም ሌላውም ስራ ሁሉ ነፍስ ሲኖር ስለሆነ ስራችን እየሰራን ነገር ግን ጥንቃቄ ደግሞ በታከለበት ሁኔታ ያለምንም መዘናጋትና ቸልተኝነት ተግባራዊ ማድረግ ይኖርብናል። የምንችለውን ሁሉ ተጋግዘን ይሄን ጥንቃቄ ሁላችንም ዜጎች ተግባራዊ እንድናረግ ለማሳሰብ ፈልጋለሁ። ስለዚህ የህክምና ባለሙያዎች የሚሰጡን ምክር በተደጋጋሚ በሁሉም የመገናኛ ብዙሃን በአካልም የሚሰጧቸውን ምክሮች በአግባቡ ተግባራዊ ማድረግ፣ ጥንቃቄ ማድረግ፣ መታዘዝ እጅግ አስፈላጊ ነው። ስለዚህ አሁንም ቸል እንዳይባል ጥንቃቄ እንድናረግ፣ ህይወት ተመልሶ የማይመጣ የማይገዛ ስለሆነ ቅድሚያ መስጠት የሚገባም ጉዳይ ስለሆነ እንድትፈሩ ሳይሆን በፍርሃት ሳይሆን ጥንቃቄ ማድረግ፣ ችግሩ የሚያስከትለውን አደጋ በመገንዘብ ጥንቃቄ ማድረግ እጅግ አስፈላጊ ነው። ስለዚህ በዚህ የአስቸኳይ ጊዜ አዋጁ ተግባራዊ በሚሆንባቸው ወቅቶች ሁሉ ሁላችንም መንግስት የሚያስቀምጠውን እና በህጉ የተቀመጡ ጉዳዮችን ተከትለን ተግባራዊ ማድረግና መተባበር ይኖርብናል። ጥንቃቄ የህክምና ባለሙያዎች የሚሰጡት ጥንቃቄ ማድረግ ይኖርብናል። በተረፈ እንግዲህ ፈጣሪ ሀገራችንን ህዝባችንን ከክፋት ሁሉ ይጠብቅ ለማለት ፈልጋለሁ። አመሰግናለሁ።